25 አመት ያስተምሮ መጥቶ ክርስቲያን በሚል ስም መጥቶ የለወጠው ነገር የለም። ግን ብዙ ወጣቶችን ገልባል። አንዳንድ ቁጭ ስትል መቼ ነው ወደዛ ቤት የገባውበት እስክትል ራስን እስክትረግም ድረስ ስጦታ ያያል እንደጅ ይፈታል በሚለው መንገድ። ስለዚህ ጉቦ መስጠት ለሰዎች ጉቦ ስለተ የምትፈልገው ነገር ማግኘት ቀናቹ እንዴ እንግሊዝ በእንግሊዘኛ ምን እንደማያ ቸርች ኢዝ ማይ ዋይፍ ብሎ ነው ያወራው። በቀጥታ ዘላለም በስልክ ላይ ያለኝ አንድ ነገር ብቻ ነው፣ ለምን ታካብዳለህ? ሰጠችው ሰጣት፣ በቃ ይሄንን ነው ያለኝ። ልጅቷ ታይት አርጋ የሴት አካሏ በደንብ ይታያል። እሱ ስሙን ነው የሚጠራው፣ እኔ አልጠራም። 5L ልትጠቀማለህ እንዴ አለኝ። እኔ ምንም አቀው ነገር የለም፣ እኔ ክፍለ ሀገር ልጅ ነኝ፣ እኔ ከክፍለ ሀገር ነው የመጣሁት። እግዚአብሔር ይሄው መጽሐፍ ቅዱስ ይዣለሁ፣ ሕያው እግዚአብሔርን እኔ እየዋሸው ከሆነ እግዚአብሔር ከዚህ መጽሐፍ ከተጻፈው እድሌን ያጉለው። ሚስቴ እኔን ጥላ ለመሄድ የዘላለም እጅ አለበት። የእሱ የወንድ አካል ትልቅ ነው ወይስ ትንሽ ነው ብሎ ጠየቃት። ባለቤቴ ደነገጠች። ዘላለም እጅግ የወጣቶችን አይምሮ ያበላሸ ክፉ ሰው ነው። ዘላለም እጁን ሲጭንብኝ የወንድ አካሌ ይነሳሳል አለ። ዘላለም በመጀመሪያ የኢትዮጵያ ወንጌላውያን አማኝ አይደለም። የሰበን ስፒሪት ወይም የሰባቱ መናፍስት ሃይማኖት አራማጅ ነው። ይህንን ሃይማኖት ማራመድ ይችላል። በእግዚአብሔር ቃል የተሸፈነ ነው ሰውየው። ከሚያወራቸው ነገሮች የተነሳ እውነተኛ ነው የሚመስለው። ኢን አክሽን ግን ሂዛን ኢቭል ነው። ሄዳችሁ አፍርሷቸው በቀጥታ ማለት ነው። አፍርሷቸው ማለት እኔ የተጠራሁት ብሎ የሚያምነው ዘላለም ለአይሁድ ቤትና ለአሕዛብ ነው የሚል ትምህርት አለ። እኛን ወንጌል ስርጭቶችን ሰብስቦ የሚያስተምረን ለአይሁድ ቤትና ለምን ለአሕዛብ። አይሁድ ቤት የሚላቸው አብያተ ክርስቲያናት ነው። በነገራችን ላይ የምንደባደበው አንዳንዴ ስለ ዘላለም ጠልቆ ነው እንጂ ስለ ወንጌል ጉዳይ አይደለም። የሰባቱ መናፍስት አስተምሮት ግን ዘላለም ዛሬ እንዴት እንደተቀላቀላቸው እኔ አፍራለሁ። የኢትዮጵያን ወንጌላውያን አብያተ ክርስቲያናት ዋና መሪ የሆኑትን ፓስተር ጻድቁ አብዶን ምን እንደሚለን ዛሬ አይምሯችን እንደዛ ቆሽሾ። ፓስተር ጻድቁ አባቱ ማን ነበር? ሁላችሁም በሉት እንደገና ድገሙት። ሁላችሁም በሉት እንደገና ድገሙት። ማን ነው አባቱ? ይሄ ሰው እኛን ሊመራ አይችልም እያለ የእኛን ህሊና ቆሽሾ የእኛን የወጣቶች አይምሮ አብዶ ነው ያበደ አደለ? አር ዩ አንደርስታንድ ሚ እያለን እንደዚህ ነበር ዘላለም ሲለን የነበረው። ስለ ማሙሻ ፋንታ ዛሬ ለማሙሻ ፋንታ ቤተ መንግስት ውስጥ ቆሎና ውሃ ሲያቀብል አየ ነው ሲሉ ዘላለም ላይ በጣም በጣም ነው የምንስቀው። የተለያዩ ከተሞች ላይ እንዳንቀበለው ይሄ ጥርሱ አንድ ጥርሱ የተሸረፈው ሸራፋ አማራ ክልል ጠላ ጠጥቶ መንገድ ላይ ወድቆ እኮ ነው ይሄ ጠጪ እንደዚህ እያለን ነበር የሚያወራ ስለ ማሙሻ ፋንታ ማለት ነው። እኛ አሁንም እንድታወቅ የሚፈልገው ነገር ዘላለም የሚባል ሰው ሌላ ሃይማኖት ነው እንጂ የወንጌላውያን አብያተ ክርስቲያናት አማኝ አይደለም።